የፊታችን ሐሙስ ጥቅምት 15 የሚከበረው 116ኛው የሰራዊት በዓል በአየር ኃይል ደረጃ በቢሾፍቱ ተከብሯል። ከ94 ዓመት በላይ ያስቆጠረውን የፌዴራል አየር ኃይል የሚመሩት ዋና አዛዥ ሌተናል ጀነራል ይርማ መርዳሳን ጨምሮ ከፍተኛ የጦር መኮንኖች እንዲሁም የሲቪል ማህበረሰብ ክፍሎች በተገኙበት የተከበረው የሰራዊት በዓል ላይ ንግግር ያደረጉት ሌተናል ጀነራል ይርማ መርዳሳ የሰራዊት በዓል ሲከበር ሁለት ነገሮች ሊታሰቡ እንደሚገባ አብራርተዋል። ህዝቡ በጋራ ጥቅሙ ዙሪያ በአገሩ ሉዓላዊነት ዙሪያ ተደራጅቶ ጥቅሙን እንዲያስጠብቅለት የኔ ነው ብሎ ያደረጃው ያሰለጠነው ያስታጠቀውና እንዲጠብቅለት አደራ የሰጠው ህዝብ ለሰራዊቱ ክብር መስጠት አለበት፣ ለሰራዊቱ ዕቅና መስጠት አለበት። ስለዚህ አንዱ ህዝቡ ለሰራዊቱ ዕቅና የሚሰጥበት ቀን ነው ማለት ነው። ሁለተኛ በሰራዊት በኩልም ደግሞ እኛ እዚህ ያለን ሰዎች በፍላጎታችን ወደ መከላከያ ተቀላቅለን ሰልጥነን ተደራጅተን ቃለ መሐላ ፈጽመን ለህዝቡ ቃል ገብተን ግዳጃችን ህይወታችን እስከ ህይወታችን ለመስጠት የምንተጋ ሰዎች ነን። በእኛ በኩልም ለህዝቡ ለሀገሩ መልሰን ቃል የምንገባበት ቀን ነው የሚሆነው። የኢትዮጵያን ሉዓላዊነትና የህዝቧን ክብር በመጠበቅ ረገድ ትልቁ ኃላፊነት ያለበት የመከላከያ ሰራዊት መሆኑን በጽኑ በማወቅ ሁሌም ዝግጁ መሆን ጊዜው የሚጠብቀው ጉዳይ ስለመሆኑም ነው ዋና አዛዡ ሌተናል ጀነራል ይርማ መርዳሳ የጠቆሙት። የሰራዊት ቀን ስናከብር ዝም ብሎ ተሰብስቦ ታይቶ መለያየት አይደለም። ትልቁ ነገር ከኛ የሚጠበቀው ጦርነት አጋጥሞናል፣ አዳክመነዋል። ነገር ግን የትኛውም ጦርነት ደግሞ መቼ እንደሚያጋጥመን አናቅም። ስለዚህ ሰራዊት ቀን ስናከብር ጦርነት ሊያጋጥመን ይችላል። የሰራዊት ትልቁ ሚና ደግሞ ከጦርነት ባለፈ ጦርነትን ማስቀረት ነው። ጦርነትን ደግሞ የምናስቀረው አያያዛችንና አካሄዳችን፣ ስልጠናችን፣ ዝግጁነታችን ነው። የኢትዮጵያን ፈተና መቀልበስ የመከላከያ ሰራዊት ትከሻ ላይ የወደቀ ነው እና ታዲያ የጥፋት ኃይሎች ይህን አውቀው ደግሞ ደጋግመው ሊያስቡ እንደሚገባ ሌተናል ጀነራል ይርማ መርዳሳ አሳስበዋል። ከውስጥም ይሁን ከውጭ እቺ ነገር ለመፈታተን የሚያስብ ሰው ዛሬ የምናደርገው ስልጠና፣ ዛሬ የምናደርገው የትጥቅ ማሻሻል፣ ዛሬ የምናደርገው የውጊያ መሰረተ ልማት ለእይታ ብቻ አይደለም። ኢትዮጵያን የሚያስብ ሰው ደግሞ ደጋግሞ እንዲያስብ ለማስቻል ነው። ስለዚህ ከውስጥም ከውጭም እቺን ሀገር ሊፈታተናት የሚያስብ ሰው ቢያስቡበት መልካም ነው እንላለን። ለታላቅ ሀገር ታላቅ ተቋም በሚል መሪ ቃል ራሱን በሰው ኃይልና በቴክኖሎጂ እያደራጀ የሚገኘው የአየር ኃይል የሰራዊት በዓልን በተቋም ደረጃ ሲያከብር የተለያዩ መሰረተ ልማቶች ተመርቀዋል። በአየር ኃይል አካዳሚ የተማሪዎች መማሪያና ላብራቶሪ ኮምፕሌክስ ህንፃ፣ የአየር ኃይል ቴክኒሻል መዝናኛ ክበብና ቤቶች፣ የአየር ኃይል አቪዬሽን ጥገና ማዕከልና መዝናኛ ክበብ እንዲሁም የመለስተኛ ጥገና ወርክሾፕ የተመረቁ መሰረተ ልማቶች ናቸው።